ሰለሞን ይባላል የ3ኛ አመት የሶፍትዌር ኢንጂነሪንግ ተማሪ ነኝ እና እዚ ደሞ ፍሮንቲንግ ፕሮጀክት ከ ሲኒየር ኮምፕሊት ይባላል 4ኛ አመት ኬሚካል ኢንጂነሪንግ ተማሪ ለባክ ነው መጀመሪያ ላይ በስም ነገር አገው ነበር ኤልሲ ፕሮግራም ሴሽን ናም ስታዘጋጁ አይ ቲንክ አንዴ አቴንድ አድርጌ ነበረ ከዛ በኋላ ግን በአጋጣሚ የመጣሁት ጓደኛዬ ነበር የተመዘገበችው እና እሷን ሲጠሯት በቃ እንሂድ ምናምን አለና ሄድኩኝ እዚህ ነው የተመዘገብኩት ማለት ነው እንዴት እንደሆነ ባላቅም GDSC እንትን ላይ ነበርኩኝ ቻናሉና ነበርኩኝ ሶ አንድ ቀን ክብነሽ ቁጭ ብዬ እንትን ሴሽን መግባት ፈልጉኝ ሊንክ አየሁና ቢሞላው ምዛጋር ያነበሩ ጥያቄዎች ነበሩ የሰራችሁት ፕሮጀክት መጣቁት ላንጉጅ ነው የኛው ይከለክላችሁ ምናምን ብሎ ብቻ አየሁና እንደዛ ነገርኩት ከሷል ሰማሁም ያው ኬሚካል ተማሪ ብዙ ስለ ሶፍትዌር አይወራም ኬሚካል ላይ እና ብዙ ጓደኞች ዲዩ ሶፍትዌር ላይ ሰው የሰማሁት ብዛ I want to be a backend developer እና የሰማሁት የመጀመሪያ GDSC ክለብ እንዳለ ምናምን አቃለሁ ግን ደግሞ ለመጀመሪያ ጊዜ የሰማሁት ዌልካሚንግ ፕሮግራም ነበረ እና የዛኔ ረዴት እያወራች ሊደር የነበረችው እሷ እያወራች ሰማሁ ከዛም በኋላ የዛን ሁለት ነው እገባለሁ ቀጣይ ሲኖራቸው ምናምን ብዬ የወሰንኩት ከዛ ምንም አይነት ኤክስፒሪየንስ የለኝም ኮንሲስተንትሊ የምሰራበት ነገር ፈልግ ስለነበር ለእኔ እንደ ዲሲፕሊን ማሻሻያ የሚሆናል በሚል ጀመርኩ ብዙ ኤክስፔክት አድርጌ ነበር ማለት ምንም አይነት ኤክስፒሪየንስ ስላልነበረኝ እንዴት ነው ምንም አጣቀው ነገር በደንብ ብዙ የምትጠብቀው ነገር የለም እንደዛ ነው እንደጠበቅኩት በተወሰነ መልኩ አግኝቻለሁ ማለት ፕሮጀክት መስራታችን ምናምን ብዙ ነገሮች ከትምህርት ከኖርማል ከመማረው ትምህርት በአንድ ሳምንት ይሄኛው በጣም የተሻለው ነው አግኝቻለሁ እንደዚህ ቲም ሆኖ ምናምን ኮዲንግ ላይ ያው የሶፍትዌር ተማሪ ስለሆንኩኝ አለኝ ያው ጃቫ ኮርስ ኢንተርኔት ፕሮግራሚንግ ውስጥ ጃቫ ውስጥ አድቫንስ እንትን ነበረኝ ኤክስፒሪየንሱ ትንሽ ነበረኝ ላይክ ኤልክስ ተማሪ ነበርኩኝ የዛኔ አሁን ተመርቄያለሁ እና ፍሮንትኤንድ ላይ ብዙም ኤክስፒሪየንስ የለኝም ግን ባክኤንድ ላይ ፍላስክ ሞክር ነበር ያለ ፋይተን ፍላስክ ማለት ነው እንደማንኛውም ኤችቲኤምኤል ሲኤስኤስ I've been experienced before. ትንሽ የሬጉላር ክላስ ስኬጁሉ ከሱ ጋር ትንሽ የመጋጨት ነገርና ምናልባት አልፎ አልፎ ሮብ ሮብ እንትን አለ ሌሎች ፕሮግራሞች ምናምን ይኖሩ አልነበረ ከሱ ጋር እንትን ለማለት ያው ፕራዮሪቲ መስጠት የኔ ነው ግን ከሱ ጋር ትንሽ ይጋጭ ነገር ነው አንዳንድ ፕሮግራሞች ነበሩ ኢሊት የሚዘጋጁ ይሄ ደግሞ ከስምንት ሰዓት እስከ አስር ሰዓት ስለነበረ ከእሱ ጋር ትንሽ የመጋጭ አውድ ሴይ የሆነ ታይም ሆኖ ትንሽ ለእኔ ምክንያቱም አንደኛ ሌላው ዲፓርትመንት ተማሪ ነኝ እና አንዳንድ አስቸጋሪ ሚራኖች አሉ ኢቨን ሮብ ከሰዓት ካላስተማረን የሚሉ እና ለእኔ ትልቁ ቻሌንጅ ነገር ታይም ነበር ስሎ ለር ነው ስመጣ ሁሌም አዲስ እንዴት ነው አላር ከኢንቫይሮንመንቱ ጋር ለመላመድ በደንብ ተቸግሬ ነበር የምንማረውንም ነገር ክላስ ደግሞ እኩል ለመሄድ ተቸግሬ ነበር ሞር ይሄኛው ፕሮጀክት ቤዝድ የሆነ ለርኒንግ ሲስተም ነበረው የሆነ ኢንሳይት ይሰጡናል እዚህ ጋር እንደዚህ አይነት አይዲያዎች አሉ እንደዚህ እንትን ይባላል ከዛ ይሄን ታስክ ስሩ ነበር የሚባለውና እሱን ሜተድ በደንብ ሬጉላር ክላስ ላይም እሱን በደንብ እንትን ይያልኩት መጣው እንደዚህ አይነት ሜተዶች ይጠቀምኩ መጣው እና ሞር ኮኔክሽንም እዚህ አግኝቻለሁ ብቻዬን ይሄን ሪአክት ኮርስ ከመወስድ ይልቅ ትንሽ እዚህ በርደን አቅሎልኛል ብዬ አስባለሁ በጣም ደስ ይለኛል ቢኮዝ ፕሮግራሚንግ ላይክ ሲጀምሩ በፋይተን ጀመርኩትና ጃቫስክሪፕት አፕ ቱ ክላስ የተወሰነ ነገር ብቻ ነው ነበርኛል ሴሽኑን ጆይን ሳደርግ ኖድ I think comfortable in like documentation ያነብኩኝ የሆነ ነገር መስራት ይችላል MongoDB ምንም ማላቀም ነበር አሁን somehow የሆነ ነገር ማድረግ ይችላል እና በጣም ተመረበታለሁ ብዙ ሰዎችን አግኝቻለሁ ብዙ amazing mentors ነበሩ እና it's amazing በጣም ደስተኛ ነኝ join በማድረግ
I'm happy. But I'm low to chill. Yeah, you're better. ብዙ ነገሮች እየሞከርኩ ነው። ቻሌንጅ ራሴን ማረግም ተለማመጄ ይበታል። የሚሰጡንን ታስኮች አይ ቲንክ ጽድት አድርጌ በደንብ አዲሽናል ፊቸሮችም ጨምሬ በደንብ አድርጌ እንሰራ ይመስለኛል። ኦኬ ላይክ አሁን ከሰጠሁት በላይ ሞር ታይም ብሰጠው ብያስባለሁ ይለቀ ያው እንደ ዲሲፕሊን ማረጊያ ነው እንደ እንተን የወሰድኩት ላይክ ኖድን የሆነ ጊዜ ለመጀመር ሞክሬ ያለው ግን የሆነ አሳይመንት ስኖር ፕሮጀክት ስኖር ካንተ ጋር የሚማር ኮሚኒቲ ስኖር ነው አይደል ሞር የምትማረው እና ሞር እንትን ብሰጥበት ደግሞ አሁን ላይክ ታይም ብሰጥበት ብዬ መክራለኝ ላይክ ከዚህ በኋላ ብትገባ ላይክ ድጋሚ ብትጀምር ሞር ታይም ስጦ ይለው መሰለኝ አይ ቲንክ አሁን ላይ ፕራክቲስ ሚክስ ፐርፌክት በሚለው በደንብ ማመን ጀምሬያለሁ እና ብዙ ነገሮችም ሲስተካከሉ ይመስለኛል በደንብ ራሴን ቻሌንጅ አድርጌ የተሻለ ነገር መስራት ይመስለኛል። አንድ አው ጀነራል ኢኒ ፕሮግራመር ወጋኝ ፌመስ ፕሮግራመር በቃ እንዴት ነው የሆነ ጆርኒ አቹ ነገር ይሄን ዳጋሽ መስኛል እና እንዴት ነው ባላንስ ያደረጋችሁት ይሄን ላይፍ እና ሶሻል ላይፍን እንዴት ባላንስ ያደረጋችሁት እንዴት አሁን ላይ ብዙ አላቃቸው አዊሽ የሆነ እንትኑ በጣም ወጣፊ ያለው አሁን ላይ ያለው ፌመስ የሆኑ ፕሮግራመሮችን ስፔሻሊ ከኢትዮጵያ ደረጃ ላይ ብዙ አላቃቸው ግን ደግሞ ሞሻ መዳን የሚባል አንድ ዩቲዩብ ላይ ምናምን የሚያስተምሩ የነበርና ፋይተን በስ ነው ተመርኩት እና በጣም ገራሚ ኢንስትራክተር ነው ሰው ቢጠይቀው ጥያቄ ሜቢ እንዴት ሶሻል ላይፍ ሆነና ከረሩን እንዴት አርጎ ማኔጅ እንደሚያደርግ ብጠይቀው ደስ ይለኛል አውላስ ከበተለ አይኮግላብ ሲዮ እንድ አስክ አባውት attitude towards life and coding እንዴት እዚህ ደረጃ እንደደረሰች ሙሉ ፕሮግረሷን ከልምዷ ተካፍለኝ ደስ ይለኛል እሱን ጠይቃታለሁ ያስባል Zero to one, የሚለው ኦቶሩን ስቾል አለመኖር የዳይት ወንድም አገኝ አለመኖር መጻፍ በደም ውስጥ ይቀር እሱ መጻፍ ማለት ምፈልገው በቃ አሪፍ ነው በጣም ኢንትረስቲንግ እና ፋን በሆነ ወይ አንድ ኮርስ ስኪል አግኝተንበታል ሜንቶሮቻችንም አሪፍ ነበሩ በጣም ለማስተማር ፍላጎት ነበራቸው ታይማቸውን እነሱም ተማሪ ናቸው እና ታይማቸውንም ጊዜያቸውንም ለኛ ሰጥተው በጣም ዴዲኬትድ ሆኖ ሲያስተምሩ ነበር እነሱንም ቴንኪ ማለት ፈልጋለሁ ጆይንም ማድረግ ምትፈልጉ ሰዎች በቃ አሪፍ ነው ትምህርት ቤት ውስጥ ነን ከጓደኞቻችሁ ጋር አብራችሁ ገብታችሁ ላይክ እንትንም ስኪልም ትይዛላችሁ ኮኔክሽንም ትይዛላችሁ ሞር ከዚህም በኋላ ይቀጥላል አለ ኢንተርንሺፕም ፓኬቶንም እየተዘጋጀ ስለሆነ ጋር እንደዚህ አይነት እንትኖች ይጠቅሙናል ለዛ ጆይን አድርጉ